የእግዚአብሔርን ቃል በሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ ኔላምብም እናንተ ሙሉ ምዕራፉን እንድታነቡት ፈልጋለሁ። የባለ 50 ቀን በደረሰ ጊዜ ሁሉም በአንድነት በአንድ ስፍራ ተሰብስበው ነበር። ድንገት እንደ ብርቱ አውሎ ንፋስ ያለ ድምጽ ከሰማይ መጥቶ ተቀምጠው የነበሩበትን ቤት እንዳለ ሞላ። የእሳት ምላሶች የሚመስሉም ታዩአቸው፣ ተካፋፍለውም በእያንዳንዳቸው ላይ አረፉ። ሁሉም በመንፈስ ቅዱስ ተሞሉ፣ መንፈስም እንዲናገሩ በሰጣቸው መጠን በሌሎች ቋንቋዎች ይናገሩ ጀመሩ ይላል። እንግዲህ እነዚህ ሰዎች ኢየሱስ ክርስቶስ ጋር አብረው ነበሩ። ና ኢየሱስ ክርስቶስ ሲናገር ከኢየሩሳሌም አትውጡ አላቸው። ለምንድነው አትውጡ ያላቸው? መንፈስ እስኪሞላባችሁ ድረስ ምን አትበሉ? እዛ ቁጭ። መንፈስ ከሞላባችሁ በኋላ የትም ሂዱ። ኢየሱስ ክርስቶስ ይባረክ። መንፈስ እስኪሞላባችሁ ድረስ የትም ኮንፈረንስም አትሂዱ፣ ኮንሰርትም አትሂዱ፣ እንትናም ጋር አትሂዱ፣ ቤት ለቤትም አትሂዱ። ክብር ለጌታ ይሁን። የት? በኢየሩሳሌም ቁጭ በሉ። መቼ? መንፈስ ቅዱስ እስኪሞላባችሁ ድረስ። ወገኖቼ በመንፈስ መሞላት ማለት የህይወት ለውጥ ማድረግ ማለት ነው። በልሰን መናገር አይደለም። ይሄንን ልንገራችሁ። አንድ ጊዜ ኢየሱስና ሐዋርያቶች እንቅስቃሴ ላይ በነበሩ ጊዜ ሰዎች ኢየሱስን ሊይዙት ወይም ደግሞ ኢየሱስን በፈለጉበት ሰዓት እነ ጴጥሮስ እንደዚህ አለ፣ ቆይ አሉት፣ ኢየሱስ ልክ እንደ ኤልያስ እሳት ወርዳ ተብላቸው እንበልን? አሉት። እናንተ አላችሁ የትኛውን መንፈስ እንደተቀበላችሁ አታውቁም አለ። ምን አይነት መንፈስ እንዳለባችሁ አታውቁም። ታስታውሳላችሁ ኢየሱስ በተያዘ ጊዜ ጴጥሮስ የሚባለው ሰውዬ እኔ ይህን ሰው ያለ ዛሬ ይህን ያለ ዓመት ምድር ላይ ስኖር እስከዚህ ሰዓት ድረስ እንደዚህ አይነት ሰው በህልሜም በውኔም አስቤው አላቀውም አለ። ለዛውም እኮ ምንም በማማ አታመጣ፣ በአንድ የቤት ሰራተኛ ምንም እኮ አታረግ። ጀነራል አይደለም የሚጠይቀው ይሄ ሰውዬ። ጀነራል ቢጠይቀው ኖሮ የበላውን ሁሉ ነበር የሚናገር፣ ያስወጣውን ሁሉ አጋንንት ነበር የሚናገር። አንድ የቤት ሰራተኛ ጠይቀው ያንን ሁሉ ካለ አስቡት። ባለስልጣን ቢጠይቀው ኖሮ አንድ ገንዘብ ሚኒስቴር ቢጠይቀው ኖሮ ችግር ነበር የሚፈጠር። አላውቀውም አለ። ኧረ እኔ በፍጹም እኔ እንደዚህ አይነት ሰው አይቼ አላውቅም። ዛሬ ራሱ ድንገት ሳልፍ ነው ያየሁት። እኔ አጠገቡም ደርሼ አላውቅም አለ። የሚገርመው ግን እዚሁ ምዕራፍ ላይ መንፈስ ከሞላበት በኋላ ያ አላቅም ሲል የነበረው ሰውዬ በድፍረት እናንተ የሰቀላችሁታል። ትናንት እኮ አላቅም አለ። ቀልብ የቀደመው ሰው የለም ብራዘር፣ ለመናገር ለማውራት ለማወጅ ስለ ኢየሱስ ለመናገር የቀደመው ሰው የለም። ምናልባት እዛ ውስጥ እኮ በንግግር የሚበልጡ ሰዎች አሉ። ልብ አድርጉ፣ እዛ ውስጥ በጣም ቢናገሩ የሚታመኑ ሰዎች አሉ። እነሱ ሰዎች አልቀደሙት። በመንፈስ መሞላት ማለት መንከባለል አይደለም። እኛ እኮ ተንከባለን፣ ምንም ልብሳችን ከመቆሸሽ ውጪ ያመጣ ነው ምንም ነገር የለም። ሰው በመንፈስ ሲሞላ ህይወቱ ይቀየራል፣ አስተሳሰቡ ይቀየራል። ይል ትናንት እሳት ይውረድ ሲል የነበረው ሰውዬ ዛሬ ማራቸው ይላል፣ ይቀርበላቸው ይላል። የሚያረጉትን አያውቁም እያለ ይሰብካል፣ ወንጌል ይሰብካል፣ የምስራች ይሰብካል። ትናንት እኮ ነኩኝ አዩኝ ብሎ ነው እሳት ይውረድ ሲል የነበረው። ብራዘር መንፈስ ከሞላብህ አንተ ውስጥ ቅናት ምን ይሰራል? መንፈስ ነክቶኛል ሞልቶኛል ብሎ እዚህ ተንከባሉ፣ ልብሱም ቆሽሾ፣ ሰው በጥፊ ተማጦ፣ ያው በድህነት ገንዘባችን የገዛናትን ወንበራችንን ሰብሮ፣ ነገ ግን ያው ነው
ልብስ ያለው ክፋት ያው ነው። መንፈስ እኮ ሲሞላብህ ሸለፈትህን እሚነቃ። መንፈስ ሲሞላብህ ንግግርህ ሁሉ ይቀየራል። አስተሳሰብህ ይቀየራል። አረ ሃሌሉያ! ይቀየራል፣ ትቀየራለህ። አናውቅህም። ትናንት በሚናውቅ ጴጥሮስን ሚያቆጥ በፈሪነቱ ገና ኮሽ ስትል የሆነ ነገር ውስጥ ገብቶ እናቴ አውጪ ድረሽልኝ የሚለው ሰውዬ ማንንም አልቀደመውም። አንደኛ ሲወጣ አረ ሃሌሉያ! ምን አልባ ቢሉጭ እኔ ብናገር ይሻል እኔ ብናገር ይሻላል ሲሉ እሱ እኔ እናገራለሁ ወይ ብሎ ህይወቴን ነው የሚቀይረው። መንፈስ ሲሞላብ ንግግርህ ይቀየራል። አላቀውም ወድ ከሚል እናንተ ናችሁ እንጂ ገደላችሁ እሱስ አረ ሃሌሉያ! የመዳናችን ምክንያት ነው ብለት እናገራለን። መንፈስ ሲሞላብ ብራዘር አዋዋልህ ሁሉ ይቀየራል። ሰፈር ለሰፈር አይደለም የምትውለው፣ መንደር ለመንደር ወሬ ስታቀባብል አይደለም የምትኖረው። ዛሬ እኮ ክርስቲያኑ ተዚኛው ቤት ወደዛኛው ቤት ወሬ እንደ ፖስታ ማንበለው እንትና እኮ እንትና አለሽ እንትና እኮ ውይ ምናምን ይልና ደግሞ ከዚህኛው የሰማውን ደግሞ ለዛኛው አይገርምም እንትና እኮ እንዲያለክ ደሞዝ የሌለው ፖስታ መላላሽ ፖስታ ቤት እንኳን በደሞዝ ነው የሚቀጥረው። ኢየሱስ ይባረክ። ሰውየው ኮምፕሊትሊ ተቀየረ። አስተሳሰቡ ተቀየረ። ንግግሩ፣ ቋንቋው፣ ድምፁ፣ ከለሩ ተቀየረ። ትናንት እንደሚታየው አልታየም። ፊቱ የበራ ነው። እናንተ እንደ ትናንት እኮ ቢሆን ኖሮ ጴጥሮስ ሲያስሩት እሳት ነበር የሚያዘንበው። እታች ሲጠርቁት ሲያሳድዱት ጌታ ሆይ አሁን እሳት ስደድ ብሎ ሰውን ሁሉ ሰውየው ተቀየረ። ለምን ተቀየረ ከተባለ መንፈስ ምን አርጎበት ሞልቶበት። የገባበት መንፈስ ሰው ነው የቀየረው። ብራዘር መንፈስ ገብቶብህ አንተ ላይ ልሳን ብቻ አይደለም አስቀምጦ የሚሄደው። መንፈስ ከሞላብህ አስተሳሰብህን ሊቀየር ግድ ይላል። ያ ካልሆነ ልሳንህን መፈተሽ ይጠበቅብናል። አንዳንድ ሰው ልሳን ኮፒ ስለሆነ ማለት ድሮ አንድ ህብረት ውስጥ ነበር ልጆች ሆነን ስንጸልይ፣ አንዲት ልጅ ምትጸልየው ልሳን ቻይንኛ ነው እና ቾቾቾቾቾ ናስተል እኛ በቃ መጸለይ አንችልም። እንስቃለን እንስቃለን። ያው ልጅነት ነው አንድም ና አንድ ቀን እያለቀሰች ወጣችና እኔ አልፈልግም ማለት ለምን ስትባል ይስቁብኛል። ወደ አይደለም የመጣች የተሰጣ ጸጋ ነው። ክብር ለጌታ ይሁን። ኢለ በመንፈስ መሞላት ማለት ልሳን ብቻ አይደለም፣ አጋንንት ማስወጣት ማለት አይደለም። ብራዘር አጋንንት ታስወጣለህ ማለት መንፈስ ባንተ ጋር ለማለት አይደለም። ህይወት ካልተቀየረ አጋንንት ማስወጣት ምን ጥቅም? ኢየሱስ ይባረክ። እና እነዚህ ሰዎች ድንገት ለዚህ ነው ኢየሱስ ከኢየሩሳሌም አትውጡ ያለበት ምክንያት፣ ቢወጡ ጉድ ነው የሚፈጥሩት። ትናንት ካቆሙበት ኢየሱስ ከከለከለበት ተው ምናምን ጋር ይጨርሷቸው ነበር። እሳት እሳት፣ በዚህ በኩል እሳት፣ በዛኛው በኩል ለከሌ እሳት እያሉ ይጨርሱ። ስለሚጨርሱ የሚያረጋጋው መንፈስ፣ ህይወትን የሚቀይረው መንፈስ እስኪመጣ፣ አስተሳሰብን የሚቀይረው መንፈስ እስኪመጣ፣ ቋንቋን የሚቀይረው መንፈስ እስኪመጣ ድረስ ምን በሏል? ቁጭ በሉ። ምክንያቱም በዚህ ባላቸው ፍጥነት ከሄዱ የሚያፈርሱት ብዙ ነው። ዛሬ እኮ ቤተ ክርስቲያን ውስጥ የተቸገር ነው እኮ አፍራሽ ነው። አፍራሽ ወንድ አፍራሽ አፍራሽ ነው ይበዛ። ስለዚህ ኢየሱስ ክርስቶስ 3 ዓመት ተኩል ሙሉ የለፋበትን እንዳያፈርሱበት ምን አለባቸው? ምን አላቸው? ከኢየሩሳሌም አትወጡ፣ አርፋችሁ ተቀመጡ። እስከ መቼ? መንፈስ የሚባለው እስኪሞላ። እሱስ ካልመጣ ድረስ የትም እንዳትንቀሳቀሱ። እንዴ ከዚህ በፊት እኮ ፈውሰዋል። አዎ ከዚህ በፊት እኮ አጋንንት አስወጥቷል። አዎ
እንዴ ወንጌል እኮ ሰርቷል አዎ ግን አርፋችሁ ተቀመጡ ኢየሱስ ክርስቶስ ይባረክ ሃሌሉያ ሃሌሉያ እኔ ልንገራችሁ በእውነት የእግዚአብሔር መንፈስ እስኪሞላባችሁ ድረስ ማገልገል ከሌለባችሁ ቁጭ በሉ ይሄን ሳለ መንፈስ የለባችሁ ምያልኩ አይደለም ቶታሊ ህይወትን የሚቀይር ማለት ነው አስተሳሰብ ኔጌቲቭ ሆኖ የእግዚአብሔር ነገር ግን ማገልገል ሊቻል ይችላል ግን ውጤት የለው ምታፈርሰው ነው የሚበልጠው ምትሰብረው ነው የሚበልጠው ትንቢት ሁሉ ሰውን የሚሰብር ትምርት ሰውን የሚሰብር አገልግሎት ሰውን የሚሰብር ነው የሚሆን ምናልባት ለአንተ ማገልገል ደስታ ሊፈጥር ይችላል ምናልባት ለአንተ አገልግሎት ፓስ ማው ምናምን ለጥባል ትችላለ ምትሰብረው ከበለጠ ግን ያ አገልግሎት አይደለም ስለዚህ ኢየሱስ የሚያበላሹት እንዳይበልጥ አርፋችሁን በሉ አለ እስከመቼ መንፈስ እስኪሞላባችሁ ምክንያቱም የሚወገደው ያ ኃይለኝነት ያ ላጥፋ ባይነት ያ ሩሩህ ይሄ የጭካኔው ልብ እሳት እኮ ይዝነም ማለት ጭካኔ ነው ኢየሱስ ሊያድን መጥቷል እነሱ ደግሞ እሳት በዚህ በኩል ይዝነብ ይላሉ ካላጠፋናቸው ይላሉ የመጣው እኮ እንዳይጠፉ ነው የመጣው ኢየሱስ እኮ እሳት እንዳይበላቸው ነው እንዳይሞቱ መጥቶ እነሱ ደግሞ እሳት ካልዘነበ ጭቅጭቅ ላይ ናቸው አንዳንድ ሰው እኮ ሲጸልይ ጌታ ሆይ እንትናንማ እንዲህ ሆኖ ካላሳየኸኝ አያሳየህም ሸበላ ያረጋዋል እንደውም እሱ ለምን ያጠፋዋል አንተ ለምሱንም ሸበላ ባይ ዘ ወይ ሰይጣን ባይኖር የእግዚአብሔር መኖሩ ጣዕሙ አይታወቀ ታቃለየን ምክንያቱም ሰይጣን መቶ የሚያደናቅፍ ነገር ሲያስቀምጥ እግዚአብሔር ሲያነሳው በህይወት መኖርስ ሲገርም የእግዚአብሔር መኖሩ ጣዕሙ ይታወቃል እንዳን ሰዎች በእግዚአብሔር መኖር የማይደነቁ ሰዎች የሰይጣን መኖር ያልገባቸው ሰዎች ናቸው እኔ ደንቀኛል ለምን ካልክ መኖሬ በጣም ታምር ስለሆነ ስለዚህ በእግዚአብሔር ሁሉ ይገረማል የኖርኩት በምለብሰው ልብስ ሳይሆን በምበላው ምግብ ወይ በምኖርበት ቤት ሳይሆን በእግዚአብሔር ጥበቃ ስለሆነ ለዚህ ኮሎ ዳዊት እተኛለሁ አለ በዛው ቀራለሁ አይደለም ያለው እግዚአብሔር ደግፎኛልና አልጋ ላይ እተኛው እኮ ስንት ጠባቂዎች በዙሪያው ያንዣበቡ ዳዊት እንዳይረበሽ ድምጽ እንዳይሰማ ጻናት ዞር በሉ ምናምን ዳዊት እተኛ ቲቪ መክፈት አይቻልም ሬዲዮ መስማት አይቻልም ምክንያቱም እንዳይነቃ ማለት ይሄንን ሁሉ ጥበቃ የሚያደርጉልህ ሰዎች ይያሉ እንደዚህ ያለ ተኛለዋል ተኛል እግዚአብሔር ደግፎኛልና ነቃ ምክንያቱም ተኝቶ መቅረት ስላለ የሉም እንዴ የቀሩኩ በጣም ብዙ ሰዎች ናቸው ተኝተው ምን እንደነካቸው ሳናቅ የጠፉ ብዙ ሰዎች አሉ የቀሩ ብዙ ሰዎች አሉ ስለዚህ የመኑ መኖር ይገርመኛል ለኔ ለራሴ ለምን ካልከኝ ታምር ስለሆነ ስለዚህ አንድ ነገር ምነግራችሁ ዛሬ በእውነት ነው ምነግራችሁ በመንፈስ መሞላት ማለት መንከባለልም አይደለም በመንፈስ መሞላት ማለት የህይወት ለውጥ ማለት ነው ህይወት ሲለወጥ ያን ጊዜ መንፈስ ባንተ ውስጥ ምን አርጓል ማለት ነው ተሞልታል ማለት ባሊ ባዶ ነበር ውሃ ስትሞሉት በውሃ ይሞላል ያ ባዶ የነበረው ማንነቱ በውሃ ይያዛል እዛ ውስጥ ሌላ ነገር መጨመር አትችሉ ኦሬዲ ሞልቷል ኤል በመንፈስ ሲሞላብ ቦታውን ሲቆጣጠር ሌላ ነገር በህይወት ውስጥ መገለጥ ያቀተዋል ተንኮል መገለጥ ያቀተዋል እነዚህ ሰዎች መጨከን አቃታቸው ትናንት ሰዓት ይውረድ ሲሉ የነበሩ ሰዎች ወርደው እንደም የመስራችን ሰዎችን እንዲድኑ ለመፈወስ ለመመስከር አጋንንትን ለማስወጣት መሰማራት ጀመሩ ለዛውም እየተሳደዱ ለዛውም ከመካከላቸው ሰው እየሞተ ለዛውም ቤት መኖር እስከሚያቀታቸው
ሰዎች ይያሳደዷቸው ግን ወንጌልን ለመናገር ይሮጣል ትናንት ቆብ ይሆን ኖሮ እሳት ነበር የሚያዘምቡት መንፈስ ሞልቶባቸው ባይሆን ኖሮ ምን አለባት እዛ የነበረውን 3000 ሰው ተቀበላላ ተቀበልም አይ ሲል እሳት አንድ ሰው አንድ ጊዜ ሲመሰክር እንደዚህ ሰማው በጣም ሰፈር ውስጥ ጉልበተኛ ነበርኩ አለ አንድ ወንጌላዊ ነው እና በጣም እጅግ በጣም ኃይለኛ እኔ መጣው ከተባለ ህፃናት ራሱ ይደበቃሉ አለ አይደለም ትልቅ ሰው ህፃናት ሁሉ ነው የሚደበቁት አለ ኃይለኛ ነበርኩ አለ እና የሆነ ሰው የሆነ ጊዜ ለጌታ አገኘው እና ልክ ጌታን ሲቀበል በቃ ጣመው ጌታ ጣፈጠው ሰፈር መጣና ጓደኞቹን በውጥ ይያለ እና ጌታን ተቀበላለት አትቀበል እንቢ ሲሉት ደቀጥቅጫለ እየቀጠቀጥኩ ቸርች አመጣው ወንጌል በፍቅር ነው እንጂ በጉልበት አይደለም በተቀበለ በነጋታው እኮ ነው በተቀበለ በነጋታው ሄዶ ሰፈር ውስጥ እየቀጠቀጠ ወደ ቸርች እየደበደበ ወደ ቸርች ገና አለሰለሰማ ገና ነው ባላምሳ ላገኘው ባላምሳ ቢያገኘው ኖሮ አይቀጠቅጥም ነበር ወንጌል ይመሰከራል ልክ እንደኛ አምቢሲሉን ተተን እንደምንሄድ ክብር ለኢየሱስ ይሁን እንጮህና ዝም ሲሉን ጌታ ይባርካችሁ ብለን ክብር ለኢየሱስ ይሁን ወንጌል በፍቅር ነው እና ጴጥሮስ ይሄን እንዳይሳሳቱ ምን አደረገ በኢየሩሳሌም ቁጭ ብሎ ሃሌሉያ በእውነት መንፈስ እኮ የማይሰራው ምንም ነገር የለም መንፈስ ቅዱስ ህይወትን ሲቆጣጠረው ቢዝነስ ሁሉ ይሄ የትግል አይደለም የሚሆነው ታውቃላችሁ ብረትና ይሄ የጥርስ የብረት ጥርስ እንዳይያዝ ግሪስ ይደረጋል ወይም ደግሞ ዘይት ይደረጋል ለምታቃል እንዳይነክስ ነው ምን እንዲሆን በፍጥነት እንዲቀያየር እየተነካካ እንዲቀያየር ዘይት ወይም ግሪስ ይደረግበታል መንፈስ ቅዱስ ማለት በህይወት እንደዚህ ነው ልክ መንፈስ ቅዱስ ሲሞላው ሁሉ ነገርህ ይለሰልሳል አትዳረቅም ጸሎትህ የድርቀት አይሆንም ንግግርህ የድርቀት አይሆንም አንዳንድ ሰው እኮ የሚገርም ሐሳብ እየተናገረ ጆሮ ይቆረው ይሰረስራል ደስ አይልም ጣም ይለው ቆንጆ ሐሳብ ያወራጩ ወይ እዚህ ሰው ንግግር ይከብዳል ከብዶቹ አይደለም ዘይት ስለሌለው ያለሰለሰ ነገር ስለሆነ እንጂ ሌላ ሰው ደግሞ የለሰለሰ በመንፈስ የተሞላ ሰው ያንን ሐሳብ ቢነግራችሁ አፋችሁን ከፍታችሁ ነው የምትሰሙት ለዚህ ነው እና ጴጥሮስ ይሄ ችግር እንዳይገጥማቸው በኢየሩሳሌም ምን ብሏል? በዛ ፍጥነት ቢሆን ኖሮ እና ጴጥሮስ የሰበኩት ማንም አይሰማቸው 3000 ሰው አይደለም አንድ ሰው አይመጣም ልክ ግን መንፈስ ቅዱስ ሲመጣባቸው ህይወታቸውን ሲሞላ ነገራቸውን ሲቆጣጠር አስተሳሰባቸውን ሲቆጣጠር አመለካከታቸውን ቋንቋቸውን አንደበታቸውን አይምሯቸውን ሲቆጣጠር ሰዎቹ ምንም ያልኳል ተናገሩም እንደኔም 45 ደቂቃ አልሰበከ ጴጥሮስ እኛ እኮ ያው እንጮሃለን ነገም እንጮሃለን ሰውየው ግን ቆሞ አንድ ስብከት እርሱንም አልተናገረም ክብር ለጌታ ይሁን እንደኔ ከጥቅስ ወደ ጥቅስም አልዘለለም ሃሌሉያ አንድ ቋንቋ አንዲት ቃል ተናግሮ ግን 3000 ሰው ተጨመረ ለምን ካላችሁ ህይወታቸውን የተቆጣጠረው መንፈስ ቅዱስ ስለሆነ መንፈስ ቅዱስ መሞላት ማለት ህይወታችሁ ሲገረዝ ህይወታችሁ ሲቀየር አመለካከታችሁ ሲቀየር ሃሌሉያ ባይ ዘ ወይ ልክ መንፈስ ቅዱስ ህይወታችሁን ሲሞላ ነገራችሁ ሁሉ መፈወስ ይጀምራል ይፈወሳ ሰዎቹ ኮቶታሊ ተቀየሩ ፈርተው እናንተ ሰዎቹ እኮ ገና ለገና በቃ ይይዙናል ብለው ፈርተው በር ዘግተው የተቀመጡ ሰዎች ልክ መንፈስ ግን ሲሞላ መጽሐፍ ቅዱስ ሲናገር እንደዚህ ይላል በወይን ጠጅ አትስከሩ በመንፈስ ምን ባሉ አይደል ይሄ ምን ማለት ነው ፈቃለ ሰካራው ቶታሊ ይቀየራል ታውቃላችሁ እንደዚህ ሲሄድ የነበረው ሰውዬ እንዴት ነው የሚሄደው እንደዚህ ይላል ሶቪት ለመናገር የሚፈራውን ነገር ሲሰክርስ ሆዲ አባውን በቀል ምን ያረጋል ይባላል አንተ ቤት ቆሞ የማይናገረውን ነገር ሲሰክር ግን ብራዘር ንጉስ ነህ አይደል
ምን አይል ይዘረጥታል ማሞገስም ካለበት ደብን አርጎ ባይዘው ሰካራም የሚናገረው ነገር እውነት ነው። ሰካራም የሚያወራው እውነተኛ ነገር ነው እንዳይመስል። ለዚህ ነው መጽሐፍ ቅዱስ በመንፈስ ቅዱስ ሲቀርዋል በመንፈስ መስከረም ማለት ዲ መንገዳገር ምናምን አይደለም መውደቅ መነሳት አይደለም። ይክ መንፈስ ሲሞላብ ብራዘር ህይወት ይቀየራል። የውሸት ኑሮ አይደለም የምትኖረው። የማስመሰል ኑሮ አይደለም የምትኖረው። የሽንገላ ኑሮ አትኖርም። አረ ሃሌሉያ። ልክ መንፈስ ህይወትን ሲሞላው በመንፈስ ሰከር ሸንጋይ አይደለም የምትሆነው። እውነቱን ተናገረ የመሸበት አዳርም ወደ ቤት ትሄዳል። የት ልታደር የመሸበት የምታደር ማንስ ያሳድራል በዚህ ዘመን ኮሮና ነው። ክብር ለጌታ ይሁን። አሳዳሪም የለም እኮ። እውነቱን ተናገረ ወደ ቤት አትሸነግልም። ለዚህ ነው መጽሐፍ ቅዱስ በወይን ጠጅ አትስከሩ በመንፈስ ቅዱስ ምን አለ? ሲያ መሳሰለልህ እኮ ነው። በወይን ጠጅ ሳይሆን ይል ሰካራም ሰካራ እውነቱን ነው የሚነግረው። አይዋሽህም። ልክ ነግሮ አንተ ታኮርፋለህ እሱ ግን የልቡን ነው የሚያወጣ። አንተ ደም ስር ምናምን ቀንድል ታበቅል እሱ የልቡን ተናግሮ እፎይ ይላል። አስመስልም። ከዚህ ነው ሰው በመንፈስ ሲሞላ አስመሳይ አይደለም። ሸንገር በቃ ሌባውን ሌባ ነው የሚለው። ሌባ ይዘው ወይ ሽንገላ አሉት። ማንንም አልሸነግልም። ከቻልኩ እናጋ ካልቻልኩ ግን ዝም ነው የምለው። ፊቴ ራሱ ይናገራል። የኔ ደግሞ ፊቴ ነው የሚናገረው። አንደበቴ አይናገርም። ፊቴ ለብዙ ሰዎች አይተው ያውቃሉ። ባለቤቴ እንኳን አንደ ፊቴ ያስፈራል። አንዳንድ ቀን ትላለች፣ ስቆጣ አልቆጣም ፊቴ ነው የሚያስታውቀው። መደበቅ አልችልም። ያውቃሉ እዚህም ያሉ ሰዎች ፊቴ ነው የሚያ በቃ ፊቴ ያስታውቃል። ክብር ለጌታ። ለማታውቁ እንግዲህ ወቁ ያልኩ ነው። ክብር ለኢየሱስ ይሁን። ለሰካራም ቀድም እንዳልኳችሁ አይደብቃችሁም። ማለት የሚገባውን ነገር በቦታው ይናገራል። ሰው በመንፈስ ቅዱስ ሲሞላ ልሳን ብቻ አይደለም የሚያወራው። አንዳንድ ሰው ልሳን ይመስለዋል። ኖ ሸንጋይ አይሆንም። አታላይ ሌባ አይሆንም። ሰው በመንፈስ ቅዱስ ሲሞላ እውነቱን ነው የሚያደርገው። ለእግዚአብሔር ለመኖር ነው የሚጨክነው። ምክንያቱም የጠጣውን ሰካራ አለመንገዳገድ አይችልም፣ አለመናገር አይችልም። የጠጣው ነገር ስለሚያናገረው አላወራም ቢልም የጠጣው ነገር ስለገባ ውስጡ ስለተቆጣጠረው መናገር ይጀምራል። ለምን? ውስጡ የገባው ነገር ወዶ አይደለም። ድሮ እኮ ዘምተኛ ነው። እዚህ አንድ ፒያሳ አንድ ልጅ አለ። ጠዋት እስከ 9 ሰዓት ድረስ ትሁት ነው። ስታናግሩት ጌታ ይመስ አዎ ደላላ ነው። በቃ በትህትና ነው የሚያናገራችሁ። በጨዋ ጀንብ ነው የሚያወራው። እኔ ከደላላ እንደሱ አይነት ትሁት ደላላ አይቻላቅም። አይናገርም ብዙ። በቃ እንዲህ ነው ያስረዳችኋል በትህትና። ከዘጠኝ ሰዓት በኋላ ደግሞ እብድ ነው። ይጠጣል እንደ ነቀነኒሳ ከጊዮርጊስ ታች ፒያሳ እስከ ኤሌክትሪክ ድረስ ይሮጣል። እየለፈለፈ እየጮኸ ደግሞ ከኤሌክትሪክ ከፒያሳ ከመሃል ፒያሳ ተነስቶ ወደ ጊዮርጊስ ይሮጣል። እና ስታዩት ሁለት አይነት ሰው ነው የሚሆንባቸው። ጠዋት ዝምተኛ ነው፣ ማታ ደግሞ ተናጋሪ ነው። ለምንድን ነው ካላችሁ ውስጡ የገባው ነገር። ልጁ እኮ ጠዋት ደህና ነው፣ ባዶ የገባው ነገር ወጥቶ ሲያልቅ ወደ ቀድሞ ይዞቶ ይመለሳል። ኢየሱስ ክርስቶስ ይባረክ። ሃሌሉያ። ምን ያወራው እንደሆነ የገባችሁ ይመስለኛል። ሰው በመንፈስ ቅዱስ ሲሞላ ትናንት የነበረው ማንነቱን አውጥቶ ነው የሚጥለው። ሰው ተሞልቻለሁ ብሎ እንደ ትናንት ነው የሚንቀሳቀስ ከሆነ አልተሞላም። ቅድም እንዳልኳችሁ ሰካራቡት ጠጥቶ አለመናገር አለመንገዳገድ
አይችል አይችል አለማውራት አይችልም የሚፈልገው ነገር አለማውጣት አይችልም በስራት ይድ ብትሉት አይሄድም የገባበት ነገር ነው ልክ መንፈስ ይሞላባችሁ ይትናንት ነው ህይወት መቀጠል አትችሉ ከቀጠል ካልገባብ ማልተሞላህ ማለት ነው እነዚህ ሰዎች ትናንት ፈርተው ይገሉናል እንደ ኢየሱስ እኛንም ያጠፋል ብለው በር ዘግተው ተቀምጠው ሳለ ግን ድንገት የሚነጥቀው አውሎ ነፋስ የሚሆን የእግዚአብሔር መንፈስ በውስጣቸው ሲገባ በራቸውን ከፍተው ወጡ አለመውጣት አልቻሉ የጠጡት ነገር በር አስከፍቶ አስወጣቸው መውጣት እኮ አይደለም ዝም ማለት ደግሞ አልቻሉ ትናንት ላለመናገር ነው በር የዘጉት ትናንት ላለማውራት ነው አፋቸውን ዘግተው በር ዘግተው የተቀመጡት ላለመናገር በፍርሃት ልክ ግን የእግዚአብሔር መንፈስ በውስጣቸው ሲገባ ያ ሁሉ ጠፋ ጸጥ ማለት አቃታቸው እቤት መቀመጥ አቃታቸው ወጡ አላላቸው የእግዚአብሔር መንፈስ ሚል ቃል ተጽፏል ከዚህ በኋላ በር ከፍታችሁ ሂዱ ብሏቸዋል አላላቸው አሁን ነው የምትሰብኩት ብሏቸዋል አላላቸው ጀምሩ ብሏቸዋል አላላቸው ማንንም ያዘዛቸው የለም ሰካራ ማዘዛችሁት ነው እንደሚነግራችሁ በቃ ይመጣልና ፍሪ አንተ እኮ እናም ብሎ ይለቀዋል ተናገር ሳትሉት አውራ ሳትሉት ጀምር ሳትሉት አሞግሰኝም ወቀሰኝም ሳትሉት ፍሪት መጥቶ ያወራል እነዚህ ሰዎች ልክ እግዚአብሔር መንፈስ ውስጣቸውን ሲሞላው ዝም ማለት ጸጥ ማለት አቃታቸው ማውራት ጀመሩ መናገር ጀመሩ ተቀመጡ እንኳን ቢባሉ አይቀመጡም እነዚህ ሰዎች ሄደሉ እስከመጨረሻው ድረስ ደግሞ ማልተመለሱን በዛው ነው የቀጠሉት ሃሌሉያ ኢየሱስ ይባረክ ዛሬ በኢትዮጵያ ቤተክርስቲያን ያለውን አመለካከት ነው መናገራችሁ ዛሬ አባቴ ብሩካሎች በመንፈስ መሞላት ማለት መውደቅ ማለት አይደለም አይጥልም አላልኩም የእግዚአብሔር መንፈስ ያንከባልል እንኳን አይደለም አንተን ሰይጣንን አንከባልል ክብር ለጌታ ይሁን ግን ሃሌሉያ ኢየሱስ ይባረክ የእግዚአብሔር መንፈስ ማለት ከመውደቅ ያለፈ ነው ልሳን ከመናገር ያለፈ ነው አጋንንት ከማስወጣት ያለፈ ነው ትንቢት ከመናገር ያለፈ ነው ማስየው ከማስተማር ያለፈ ነው ህይወትን ሊቀይር ነው የሚመጣው የእግዚአብሔር መንፈስ አንተን አዲስ ቋንቋ ለማናገር አይደለም የሚመጣው አንተን የሆነ ነገር ለማድረግ አይደለም ህይወትን ለመቀየር አንተን ለማሳመር ለማስዋብ ጽጌረዳ በጣም ታምራለች ሄዳ ግን አፈፍ በታረክ እጁስት የሚገባው የሾክ ማለት ነው ምንም ብታመር እንደፈለክ መቆረጥ አትችልም ለምን ከጎርና የበቀሉት ሾኮች ስለሚወጉክ አየህ ምንም ብታመር ሾክ ካልተቆረጠ በስተቀር የፈለገ ብትሰብክ የፈለገ ብታስተነብይ የፈለገው ነገር ብታረክ መዋጋት ግን አይቀርም ስለዚህ እንዳትዋጋ የእግዚአብሔር መንፈስ በኃይል ይሞላባል ለዚህ ነው ኢየሱስ ያምራል ህይወታቸው ንግግራቸው ደስ ይላል ግን ተቀመጧል ለምን ሁሉ ሲይዛቸው እንዳይዋጉ አንዳንድ ሰው ይዋጋል በስማም የሚተፈው ቃለጣም ነው የሚገርመው እንደው መጽሐፍ ቅዱስ ላይ ራሱ የተጻፈ ራሱ አይመስላችሁም የሚያወጣው ቃል ግን ቀረብ ብላችሁት አፈፍ ለታረጉ ስትሉ እጃችሁ ውስጥ የሚሰገሰገው ሾክ ብዛቱ አናነሱ እንደዚህ ነው እንደ ጽጌሬ አይነት ነው እና ኢየሱስ ይሄ ነገር በህይወታቸው እንዳይመጣ ወጭ ባሉ እግዚአብሔር መንፈስ ምን ይያላችሁ እንደሆነ ባላውቅም እኔ ግን በውስጤ ተቀመጠው ነው እግዚአብሔርን ቃል ነግሬያቸዋለሁ መንፈስ ይሙላባችሁ መንፈስ የሚሞላባችሁ ውበታችሁ እንደታየ ሰው ምን እንዲለው እንዲጠቀምበት ንግግራችሁ ሰውን ሁሉ እንዲጣፍጥ
ስብከታችሁ ትምርታችሁ አገልግሎታችሁን ሁሉ ሰው እንዲማርክ የነ ጴጥሮስ የማረከው ከዛ በፊት እኮ ሰብከው ምንም ያመጡት ነገር የለም ሰብከው አለኮ ሁለት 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 ነው እኮ ሄደን አጋንንት ማስወጥተዋል እንደውም መጣ ኢየሱስ አርት በጣም ነው የሚገርመው በጣም ይገርማል ያንተ ስም ተጠቅመል አሉ አጋንንት አስወጥተናል እዛ ምራፍ ላይ ጌታን የተቀበለ ሰው አይታቸዋል አጋንንት ከማስወጣት ውጪ ሌላ ምንም ነገር ያርጉት ነገር የለም ግን ሊሰብኩ ነው ሄዱት ግን ሊያስተምሩ ነው ሄዱት ሊፈውሱ ነው ሄዱት አንድ የሰሩት ነገር ቢኖር አጋንንት ማስወጣት ብቻ አየ ስምርታቸውን ሰምቶ ወይኔ ወይኔ እንዴት ነው የሚዋቀው እናም ብሎ የሄደ ብዙ ነው ማለት ነው ዛሬስ አጋንንት አላስወጡም የታመመም አልፈወሱም የሰራው ጌታ እግዚአብሔር እንዲህ ይላል ማላሉ አንዲት ቃል በመናገር ግን 3000 ሰው አምጥተዋል ሃይ ኢየሱስ ይባረክ ለምን ካለ ግን የገባባቸው መንፈስ እሾኩን አራግፎታል እሾኩን ስላራገፉ አሁን ጽጌረዳውን ማንም ሰው መቁረጥ ይችላል ማንም አበውን ቆርጦ ወደ ቤት ይዞ መሄድ ይችላል አልገባም ያልኩ ነገር አንዳንድ ሰው እኮ በስማም ካሶ ሸሽ የሚያስብል ሰው አለ ካና ሲመጣ ምትሸሽ ሰው አለ እሾክ ነው የሚተፈው እሾክ ነው ህይወቱ ንግግሩ እሾክ ነው አስተሳሰቡ እሾክ ነው ገና ስትጠጉት እንትናን አይታታል እንዲህ ልትል እኮ ፈልጋ ነው ይላል ትበላ ገና እንዲህ ልትል ነው ተብሎ ሰው ይነገራል ሃይ ያባቴ ብሩካኖች ህይወታችሁን ዛሬ እንድትፈትሹ ፈልጋለሁ በርግጥ የእግዚአብሔር መንፈስ በእናንተ ውስጥ ሞልቷል የእግዚአብሔር መንፈስ ሞላብን ካላችሁ የሚታዩ ሾኮቻችሁ ምን ይሰራሉ ዙሪያችሁን የከበቡ ሾኮች ምን ይሰራሉ ካልተራገፉ የመንፈስ ቅዱስ በእናንተ ውስጥ መሙላት ምን ነው ጥቅሙ አዎ የእግዚአብሔር መንፈስ ሲሞላ ለሳል ልትናገረም ትችላለ ላትናገረም ትችላለ አጋንንት አስወጣ ትችላለ ላታስወጣ ትችላለ ልትፈውስ ትችላለ ላትፈውስ ትችላለ ይሄ ስጦታ ነው አሜን ነው ምልክት ነው ከመልክቶቹ አንዱ ከተገኘብ በቂ ነው ግን ህይወትስ ዛሬኛስ ስንቀርብ አይዋጋም አንፈራህም አንሳቀቅም አንተ ጋር ስንቀመጥ አንተ ጋር ህብረት ስናደርግ ኢየሱስ ክርስቶስ ይባረክ ለነ ጴጥሮስ ጋር ከነ ጴጥሮስ ጋር ሰው ሁሉ ለመሰብሰብ ይጓጓል ቤቱን እቃውን ሁሉ ነገር ሸጦ ከነሱ ጋር ለመኖር ይፈልጋል ለምን ካልከኝ በውስጣቸው የሞላው መንፈስ ነው ማንንም ቤቱንና ንብረቱን ሸጦ መኖር አይፈልግም ግን ንብረት እስከሚያሽጥ ድረስ ያደረሰው የእግዚአብሔር መንፈስ ነው ሰው ሁሉ አንተን እንዲወድ እንዲከተል ምንም ጥሩምባ ማስነፋት አይደለም ያለብህ ውደዱኝ ብለህ መናገር የለብህ አሜን ነው የወደቀብህ መንፈስ ሳንወድ በግድ እግር ስር ያንበረክከናል አንተ እንኳን አልፈልግም ብትል ከመከተል ወደ ኋላ አንልም እነ ጴጥሮስ ማንንም ሰው ቤት ሽጡ ብሎ አያውቁም ማንንም ሰው ገንዘባችሁን አምጡ ብለው አያውቁም ግን ሰው ሁሉ አምጥቶ እጁን ይሰጣል ለምን ካልከኝ የሞላባቸው መንፈስ ሃሌሉያ ሰው ለመፈወስ አይደለም እነሱ ጋር የሚሄደው በቃ እነሱን ማየት ደስ ያሰኛል ከነሱ ጋር ቁጭ ማለት ደስ ያሰኛል ትዝ ይላችኋል ጳውሎስ እንኳን ለልቶ ሙሉ ሲናገር ሰው ወድቆ እስኪሞት ድረስ የማናቸው እንቅልፍ አይመጣም አሁን እኮ እስከ ማታ 4 ሰዓት ባደርግ ግማሻጁ በዚህ ጋር ግማሻጁ በዚህ ጋር ነው የምትተኙት አይዘምን ክብር ለጌታ ይሁን መንፈስ ምን ይበልብን ይሙላብን ሲሞላብን ህይወታችን መልኩን ቅርጹ ይቀየራል ንግግራችን ይለወጣል አረ ሃሌሉያ ምን እናገረው ተራ ንግግር አይደለም ማንንም ጋር የሚወድቅ ሳይሆን የሚያዝ የሚጨበጥ አረ ሃሌሉያ እኔ ሁሉ ግዜ ጣም ሁሉ ጥያቄም ግርም የሚለኝ
ማን ፈቃላችሁ መጽሐፍ ቅዱስ ሳሙኤል የሚባል ሰው ሳሙኤል ተናገረ ማለት ይሆናል እንደ ሳሙኤል በመጽሐፍ ቅዱስ ማንንም የለም ካፉ አንዳች ቃል መሬት ምን አትልም ይላል ጠባይ የእውነትም ይናገር የቀልዱንም ይናገር የምሩንም ይናገር ይሆንለታል የሞላበት መንፈስ አየ ልክ እግዚአብሔር መንፈስ በኃይል ሲሞላብ የሚሆነው ነገር ይሄ ነው ህይወታችሁ የኃይል ይሆናል ኢየሱስ ይባረክ እስቲ ለጌታ እልልታና ጭብጨባ ሃሌሉያ እግዚአብሔር የሰዓት ጉዳይ እጅግ በጣም ከባድ ሆኗል አሜን ነው ዛሬ ቤታችሁን ገብታችሁ እንድትፈትሹ ፈልጋለሁ ዛሬ ህይወታችሁን እንድትፈትሹት እንድታዩት እንድትመረምሩት ፈልጋለሁ በርግጥ የእግዚአብሔር መንፈስ ከኔ ጋር አለ አለ አዎ ሞልቷል ከሞላ ሌላ ነገር ሊገባ ይችላልማ ቀድም ብያችሁ አለው ባሊ ከሞላ በኋላ ሌላው ሀብ ጨምሩበት ይደፈዋል እንጂ አይዘው ህይወታችሁን የሞላው ነገር ነው የሚገለጠው ህይወታችሁን ያልሞላ ነገር አይወጣ አሜን ነው ህይወታችሁ እናንተ ላይ የሚታየው የሞላው ነገር ነው ያልሞላ ነገር አይታየም ሰው በውስጡ ልቡ ክፋት ከሞላው የሚታየው ክፋት ሰው ልቡ ትህትና ከሆነ የሞላው በጣም ልቡ ላይ ይታያል ይሄ የሚያሳየው አይደለም ይታይ የሚነበብ ነው ሙሴ ሞልቶ በፊቱ ላይ ታየ እና ሰዎች እሱን ማየት ስላልቻሉ መሸፈኛ ያዘ አየ ሰጥሞላ ሳትናገር እናየዋለን ትሁት ነኝ ሳትለን ትህትናን እናየዋለን መልካም ነኝ እኮ እኔ ምናምን እኔ እኮ ምናምን ሳትለን መልካምነትህን እናየዋለን እናየው የሚታይ ነው የሞላ ነገር ምን የሚለው የሚታይ ነገር ኢየሱስ ይባረክ ክብር ለኢየሱስ ይሁን እልልታና ጭብጨባ ለጌታ